በመጀመሪያው መላው ኢትዮጵያውያን እንኳን ለ2016 አዲሱ ዓመት ዋዜማ በሰላም አደረሳችሁ ለማለት እንወዳለን። የተጠናቀቀ ባለው በ2015 ዓመት በርካታ ክፍተቶችን እንዳገር አስተናግደን አሁን ወደ ማገባደጃው ምዕራብ ላይ ደርሰናል። አዲሱን ዓመት ለመቀበል ጥቂት ቀናቶች ብቻ ናቸው የሚቀሩን። የአዲሱን ዓመት አቀባበል በተመለከተ የተወሰኑ ጉዳዮችን እናነሳለን ማለት ነው። 2015 እንዳገር ታሪካችንን የቀየሩ ድሎች የተመዘገቡበት ዓመት ነበር። ለአብነት ዋና ዋናዎቹን ባነሳ አንደኛ በታሪካችን ለመጀመሪያ ጊዜ የስንዴን ከውጭ ከማስገባት ወደ ውጭ መላክ ችለናል በራሳችን አቅምና ምርት። ይሄ ታሪካችን የቀየረ የአመቱ አብይ ክፍተት ነው ብለን መውሰድ እንችላለን። የስኬት በኢኮኖሚያዊ ጠቀሜታውም ባሻገር የሀገር ክብርን የሚያሳይ ከፍተኛ የአመቱ ስኬት ነው ተብሎ እንደ ትልቅ ድል ሊወሰድ የሚችል ክስተት ነው። ስንዴን ከውጭ ከማስገባት ከማቆም አልፎ ወደ ውጭ የመላክ እቅድ ሲታቀድ የሚሳካ የማይመስል ህልም ነበር ሲመስል የነበረው። ነገር ግን የማይቻል የሚመስለውን ውጥን ከግብ ከማድረስ አኳያ በርካታ ስራዎች ተሰርቶ ሊሳካ ችሏል። ይሄ ማንኛውንም እቅድ ካቀድና ከሰራንበት ማሳካት የምንችልና ምንም የሚያግደን ነገር የሌለ መሆኑን ያሳየ ስኬታችን ነው። ከዚያ አኳያ በሚፈጠሩ እለታዊ ችግሮችና ጨዋታዎች ሳንንበረከክ ሁለንተናዊ ብልጽግናችንን ከማረጋጋት የሚያስቆም አንዳች ኃይል አለመኖሩን በስንዴ ምርት የተገኘው ተሞክሮ እና ድል ልምድና ጉልበት የሚሆን የ2015 ምርት ስኬታችንና የ2016 ስንቃችን መሆኑን እናነሳለን። በሌላ በኩል ባለፉት 2 ዓመታት በሰሜን ሀገራችን ክፍል ሲካሄድ የነበረው አውዳሚ ጦርነት በሰላማዊ ድርድር የተቋጨበትና የተገባደደ ባለው በዚህ 2015 ዓመት መልካም ሂደት ላይ የሚገኝ ስኬት ነው። ጦርነቱ በሰው ህይወትና በአገር ኢኮኖሚ ላይ ከሚያደርሰው ጉዳት ባሻገር የሀገር ሉዓላዊነትና አንድነት አደጋ ላይ ጥሎ የቆየ ጦርነት መሆኑ ይታወቃል። ይህ አስከፊ ጦርነት በተደረገው ሰላማዊ ድርድር በመጠናቀቁ አገሪቱ ከባሰ ውድመትና ከመበተን አደጋ ያዳና በመሆኑ የዚህ ዓመት ትልቁ ድል ተደርጎ ይወሰድ ይችላል። በርካታ የቅርብና የሩቅ ጠላቶቻችን ጦርነቱን ተገን አድርገው ባሰቡ ልክ ኢትዮጵያን ለማንበርከክ ሆነም ለማዳከም አለመቻላቸው የዚህ ዓመት ወሳኝ የገራዊ ድል ተደርጎ ሊወሰድ ይችላል። ጦርነቱ በሰላም መጠናቀቁ ከዚህ አንጻር ኢትዮጵያውያን ያለማንም ጣልቃ ገብነትና እገዛ የውስጥ ችግሮቻቸውን በራሳቸው መፍታት የሚችሉ የራሳቸው ልምድና ጥበብ እንዳላቸው ለጠላትም ለወዳጅም ያረጋገጥንበት ዓመት ነው። በተጨማሪም የኢትዮጵያ ሰላምና ብልጽግና ምቾት የማይፈጣቸው ወገኖች ከፍተኛ ዲፕሎማሲያዊ ጫና ሲያደርጉብን የቆዩ ቢሆንም አገራችን ችግሩን የመቋቋም ውስጣዊ አቅምና በተደረገው ዲፕሎማሲያዊ ጥረት እየተጠናቀቀ ባለው በዚህ ዓመት የአገራችን ዲፕሎማሲ መስክ ከፍተኛ ድል አስመዝግባለች። በዓለም አቀፍ በአህጉራዊና በቀጠናዊ ደረጃ በተሰራው ዲፕሎማሲያዊ ስራ የሀገራችን ተጽዕኖ ፈጣሪነትና ተሰሚነት በእጅጉ ከፍ ብሏል። ወሳኝ የሆኑ የሁለትዮሽ ዲፕሎማሲያዊ ግንኙነቶች ተከናውነዋል፣ ውጤትም ተገኝቶባቸዋል። በተለያዩ ቀጠናዊና ዓለም አቀፋዊ የብዙ ወገን ዲፕሎማሲያዊ መድረኮች የኢትዮጵያ ክብርና ተሰሚነት ከፍ የሚያደርጉ ስራዎች በዚህ ዓመት ተሰርተዋል። በተሰራው ጥበብ በተሞላበት ዲፕሎማሲያዊ ስራ ኢትዮጵያ የዓለማችን 40% ህዝብ የያዘው የብሪክስ ስብስብ ለመቀላቀል በቅታለች። በዚህ በ2015 ዓመት ይህ ድል በ2015 ዓመት የተመዘገበው ከፍተኛ የዲፕሎማሲያችን ዘርፍ ድል ተደርጎ ይወሰዳል። ኢትዮጵያ እንደዚህ አይነት ዓለም አቀፍ የብዙ ወገን ዲፕሎማሲያዊ መድረክ ስብስብ የተቀላቀለችው ከበርካታ አስርት ዓመታት በኋላ ነው።
የሀገራችን የስብስቡ አባል በመሆኗ ከሚታገኘው ኢኮኖሚያዊና ፖለቲካዊ ፋይዳው በተጨማሪ ሀገራችን ክብር በዓለም መድረክ ይበልጥ ከፍ የሚያደርግ የአመቱ የዲፕሎማሲ ስራ ድላችን ነው። በተጨማሪም ክቡር ጠቅላይ ሚኒስትራችን እሸቱ የተጀመረው የመጀመሪያውን ዙር የአረንጓዴ አሻራ መርሃ ግብር በስኬት የተጠናቀቀበት አመት ነው 2015። ለተከታታይ አራት አመታት 20 ቢሊዮን ችግኝ ለመትከል ታቅዶ ከ25 ቢሊዮን ችግኝ በላይ የተተከለበትና በዚህም ዓለም አቀፍ እውቅና ያገኘንበት አመት ነው። ስለዚህ ይሄም ከፍተኛ ለሀገራችን ክብር ያስገኘ 2015 ድል ተደርጎ የሚወሰድ ነው። በ2015 ምንም እንኳን ከላይ የተጠቀሱ ሀገራችን ወደ ተሻለ ምዕራፍ ሊያሸጋግሩ የሚችሉና የሀገራችን ታሪክ የቀየሩ ስኬቶች ቢመዘገቡ የተለያዩ ተግዳሮቶችንም በዚህ አመት አስተናግደናል። ከነዚህ ፈተናዎች የተወሰኑትን ለማንሳት ምንም እንኳን ክፍተቱ ዓለም አቀፋዊ ቢሆንም ክፍተቱና መንስኤው ዓለም አቀፋዊ ቢሆንም በሀገራችን በተለያዩ ምክንያቶች የበረታው የኑሮ ውድነቱ አንዱ የሀገራችን የገጠማት በ2015 ከገጠሙት ፈተናዎች የኑሮ ውድነት እንደ አንዱና ዋነኛ ተደርጎ የሚወሰድ ተግዳሮት ሆኖ በቀጣይ አመት በአዲሱ አመት የመንግስት ትኩረትን የሚሻ ክፍተት ተደርጎ ሊወሰድ ይችላል። በተጨማሪም በ2015 ዓ.ም ተራ ፈተና ሆኖ የቀጠለው የሰላም ሁኔታ መደፍረስ በየቦታው መታየቱ እንደ ተግዳሮት እንደ ፈተና ካጋጠሙን ክስተቶች ናቸው። በዚህ እየተጠናቀቀ ባለው አመት በየቦታው የንጹሃንን ህይወት እየቀጠፈ ያለው የጽንፈኞች ንቅስቃሴ በህዝቦቻችን ኑሮ ያመሰቃቀለ መሆኑ እንገነዘባለን። ከትላንትናው ስተት ያልተማሩ ጽንፈኞች የመንግስትን ስልጣን በአፈሙዝ የመያዝ ቅየታቸውን ለማሳካት የሀገራችንን ሰላምና መረጋጋት እያናጉ ቀጥሏል። የህዝባችን አብሮነትን አደጋ ላይ የሚጥሉ ድርጊቶችን ፈጽሟል። የጥላቻ ፕሮፓጋንዳን በማንዛት በህዝቦች መካከል መጠራጠርን ፈጥሯል። ይሄ ከፍተኛ የሀገራችን እያጋጠመ ያለው ፈተና ነው። ይህ ፈተና በህዝባችን ትብብርና በአዲሱ አመት በሚጀምረው ሀገራዊ አካታች ምክክር መድረክ ይቀረፋል ተብሎ የሚጠበቅ የሚታመንም ሆኖ መንግስትም በትኩረት የሚሰራበት ይሆናል። በ2015 ያልተሻገርነው ሌላው ፈተና የመልካም አስተዳደር እጦት ነው። በብዙ ተቋማት ዜጎች የሚገባቸውን አገልግሎት በወቅቱና ያለ እጅ ማንሻ የማያገኙ መሆኑ ይታወቃል። በአዲሱ አመት የመንግስት አገልግሎት አሰጣጥ ማሻሻያ ትልቁ ትኩረት ተደርጎ የሚሰራ ይሆናል። የመልካም አስተዳደር እጦት ችግርን ለመቅረፍ በመሆኑም አዲሱን አመት ስንቀበል ድሎቻችንን በሚያጸኑና ፈተናዎችንን በሚቀርፉት አኳኋን የሚከበር ይሆናል። የጳጉሜ ቀናትም በዚህ ሁኔታ የተሰየሙ ናቸው። ከዚህ በመነሳት የፊታችንን 6ቱ የጳጉሜ ቀናት ለቀጣይ ጉዟችን መሰረት የሚሆኑ እሴቶችን በሚያጎለብቱ ክንውኖች የሚከበር ይሆናል። በ6ቱም የጳጉሜ ቀናት የሚከናወኑ ክንውኖች አንደኛ የአብሮነት እሴቶችን የሚያሳድጉ ነው የሚሆነው። በሁለተኛ የአገልጋይነት ባህልና እሴትን የሚያጎለብቱ ክንውኖች እና አስተሳሰቦች የሚጎሉበት ይሆናል። በ3ኛ የህብረ ብሔራዊ አንድነት እሴቶችን የሚያጸኑ ክንውኖች ይከናወናሉ ማለት ነው። በሚቀጥለው የጳጉሜ ቀናት አከባበራችን በዚህ መሰረት 6ቱ የጳጉሜን ቀናት እንደሚከተለው ተሰይሟል። ስያሜያቸውንና የሚከናወኑ ተግባራትን በአጭሩ አነሳለኝ። የጳጉሜ ቀናትን አከባበር የሚመሩ የሚያስተባብሩ ተቋማት በፌደራል ደረጃ ተሰይሟል። በክልሎች ደረጃም በተዋረድ ተቋማት የሚያስተባብሩ ተቋማት ተሰይመው ነው ያሉት። ተጨማሪ ማድረጃዎች የሚሰጡ ሆኖ ነገር ግን ወጥ የሆነ ስያሜ ስለተሰጡት ለ6ቱም ቀናት የስያሜዎቹን እገልጻለሁ። ጳጉሜ 1 የአገልግሎት ቀን ተብሎ ተሰይሟል። በረቡዕ ላይ ነው የሚውለው።
ቀኑ በተለያዩ መንግስታዊ አገልግሎት መስኮች የሚሳተፉ የሲቪል ሰርቪስ እና ማህበራዊ አገልግሎት ሰጪ አካላትን የተመለከተ ቀን ነው የሚሆነው። በዚህ ቀን አገርና ህዝብን ማገልገል ምን ማለት እንደሆነ ግንዛቤ ይሰጣል። በአገልግሎት ላይ ያጋጠሙ ፈተናዎችና መፍትሄያቸው ላይ ንግግር ይደረጋል። የተሻለ አገልግሎት ለመስጠት መደረግ ስለሚገባቸው ነገሮች አዳዲስ ሐሳቦች ይቀርባሉ። ለቅንና ታታሪ አገልጋዮች ምስጋና የሚቀርብበት ዕለትም ይሆናል። የሚጠበቅባቸውን አገልግሎት በሚገባ የማይሰጡ አገልጋዮች የሚነቀፉበትም ቀን ነው። ታታሪዎቹም የሚመሰገኑበት፣ አገልግሎቱን በአግባቡ የማይሰጡት ደግሞ የሚነቀፉበት ቀን ይሆናል ማለት ነው። ጳጉሜ 1 የአገልግሎት ቀን በአረቡ ቀን ላይ ነው ማለት ነው። ሁለተኛ የጳጉሜ 2 ነው። ጳጉሜ 2 አሙስ ቀን ነው የሚሆነው። እለቱ የመስዋዕትነት ቀን ተብሎ ተሰይሟል። ቀኑ የመከላከያ ሰራዊት፣ የፌደራል ፖሊስና የክልሎች ፖሊስና ሚሊሻዎች የሚዘከሩበት ቀን ይሆናል። የመስዋዕትነት ቀን ወይም ጳጉሜ 2 በእለቱ በጋው የጸጥታ ተቋማት ውስጥ ሆኖ የማገልገል ጥቅም የተመለከተ ሐሳቦች ቀርባሉ። ወጣቶች ወደ ጸጥታ ተቋማት እንዲገቡና አገራቸውን እንዲያገለግሉ ጥሪ ይደረጋል፣ ይበረታታሉ። በጸጥታ ተቋማት ውስጥ በተፈጠረው ተልእኮ የሞራል ያካልና የህይወት መስዋዕትነትን የከፈሉ ወገኖች የሚዘከሩበት የሚመሰገኑበት ዕለት ይሆናል ማለት ነው። የጳጉሜ 2 ወይም የመስዋዕትነት ቀን ተብሎ የተሰየመው ህብረተሰቡ የጸጥታ ተቋማትን በመደገፍ ሊያደርገው ስለሚገባቸው አስተዋጽኦዎችም እናገራሉ። ሶስተኛ የጳጉሜ 3 ነው። ጳጉሜ 3 አርብ ቀን ላይ የሚሆን የበጎነት ቀን ተብሎ ተሰይሟል። ይህ የበጎነት ቀን የበጎ ፈቃድ አገልጋዮችንና የበጎ አድራጎት አገልጋዮችን በተመለከተ ነው። በዚህ ቀን ስለ በጎ ፈቃድ አገልግሎት ምንነት፣ ጥቅምና አሰራር ግንዛቤ ይጨበጣል። የኢትዮጵያ የበጎ ፈቃድ አገልግሎት ታሪክና ውጤት ይዘከራል። የበጎ አድራጎት አገልግሎትና የበጎ አድራጎት ተቋማት በኢትዮጵያ ያላቸው አስተዋጽኦ፣ ያጋጠማቸው ፈተናዎች እናገራሉ። በኢትዮጵያውያን በራሳችን የሚተዳደሩ ታላላቅ የእርዳታና የፈጥኖ ድራሽ ተቋማት እንዲኖሩ ይመከራል፣ ንግግር ይደረግበታል። ሌላው ጳጉሜ 4 ነው። ጳጉሜ 4 ቅዳሜ ቀን ላይ የሚሆን የአምራችነት ቀን ተብሎ ተሰይሟል። ይህ ቀን ገንዘባቸውን በአገራቸው ላይ አውለው በኢንዱስትሪና በግብርና እንዲሁም በተለያዩ አምራች ዘርፍ ተሳትፈው ማህበራዊ ግዴታቸውን ተወጥቶ ግብር በትክክል ከፍሎ ሀብት ያፈሩ ወገኖችን የሚመለከትና የሚዘከሩበት ቀን ነው፣ እንዲሁም የሚመሰገኑበት ቀን ነው። በተጨማሪም የሀገር ውስጥ ምርትን የመጠቀም ባህል እንዲጎለብት የሚደረግበት ቀን ነው። የሀገር ውስጥ ምርትን መጠቀም ጥቅሞችና በዚህ ረገድ አርአያ የሆኑ ተቋማትና ግለሰቦች እንዲወደሱ እንዲበረታቱ የሚደረግበት ዕለት ነው የአምራችነት ቀን። በዕለቱ አምራቾች ይመሰገናሉ። ከአነስተኛ እስከ ከፍተኛ አምራችነት እንዴት መሸጋገር እንደሚቻል ይተነተናል፣ ህዝቡ ይነጋገርበታል። የሀገር ውስጥ ምርትን የመጠቀም ልምድና ባህል እንዲዳብር ይደረጋል። በዕለቱ ስኬት ያስመዘገቡ ግለሰቦችና ተቋማትም ይመሰገናሉ ማለት ነው። ጳጉሜ 5 እሁድ ቀን ላይ የሚውል ነው። የትውልድ ቀን ተብሎ ተሰይሟል። ዕለቱ ኢትዮጵያን አሁን የተረከባትና ወደፊት የሚረከባት ትውልድ የሚዘከርበት ቀን ነው። አሁን ያለው ትውልድ የወረሳቸው አዎንታዊና አሉታዊ ጉዳዮች ይነገራሉ። የመደመርን ትውልድ ለመገንባት ምን መደረግ እንዳለበት ይነገራል። የመጨረሻው ጳጉሜ ቀን የጳጉሜ 6 ነው። ሰኞ ቀን ላይ የሚሆን ጳጉሜ 6 የአብሮነት ቀን ተብሎ ተሰይሟል። በቀን በዕለቱ ጳጉሜ 6 ወይም የአብሮነት ቀን ላይ ቤተሰብን፣ ህዝብን፣ ሀገርን ስለመውደድ አብሮ በሰላምና በፍቅር ስለመኖር የሚዘከርበት ቀን ይሆናል።
بايلاتو يتلاجم نت بير أملكاكات قوانقا بايل وزتا هيزو انديتا برو منورن دميتشال النقرال ازبو وياي بطال يتوبيان ابرو نت سيتوش تارك النابايل از ملكتو نقروش الدرقالو وازبو وياي سلا ابرو بيراوي عندنتنا اقرا منقف كمباتا النقرال تلاجا يا ابرو نتنا عندنتاتشن نقر سامونو النقرال سلام نايكرتان باقر درجة بايل ما نرق يميشال بطنيتا لاي ازبو نقاقر يا سدستون باقومي قانات اكوابرن بتمالكتا كدم دان الصوت الاتون نا اكوابرون ذكي جيتوشن يميمرو تاقوامات بفرال منقس درجة تسايموان بكلوش درجة تيو ومدمو بتوارد تاقوامات تسايمو سراوشن እየሰሩ ይገኛሉ። አጠቃላይ አከባበሩን በተመለከተ ግን የተወሰኑ ነገሮችን ለማስቀመጥ ሁሉም መንግስታዊና መንግስታዊ ያልሆኑ ድርጅቶች እንደ ድርጅታቸው ተጨባጭ ሁኔታ ቀናቱን ያከብራሉ። የግልም የመንግስትም ተቋማት እለቱን ያከብራሉ ማለት ነው። ባስቀመጥነው መንገድ በፌደራል ደረጃ ያንዳንዱን ቀን አከባበር የሚያስተባብሩ ተቋማት አከባበሩን ዝርዝር ሁኔታ በየጊዜው ተጨማሪ መረጃ ሊፈጥሩ ይችላሉ። ያገልግሎት ቀን፣ ያብሮነት ቀን ተጨማሪ መረጃዎች አከባበሩ እንዴት መሆን እንደሚገባው የተሰየሙ ተቋማት ተጨማሪ መረጃዎችን የሚሰጡ ሆኖ ግን አጠቃላይ ሁሉም ተቋማት የመንግስት ድርጅቶችና መንግስታዊ ያልሆኑ ተቋማት ሰው በየአከባበሩ በሚኖርበት አከባቢ በአሉን የሚያከብሩ ይሆናል። እንደ ተቋማቸው ተጨባጭ ሁኔታ ደግሞ መርጦ የሚያከብሩ ነው የሚሆነው። ይሄ እንዳለ ሆኖ አጠቃላይ የስድስቱ ቀናት እንዳለ ሆኖ በተቋማቸውና በተሽከርካሪዎቻቸው ስለ አብሮነት ስለ አገልጋይነት የሚዘክር ሙዚቃ ሊሆን ይችላል። በንግግራቸው ሁሉም ስለ አብሮነት፣ ስለ መቻቻል፣ ስለ ፍቅር የሚነጋገር ሆኖ በየተቋማቱ እና በሚሰሩባቸው ስራዎች የመንግስት ተቋማትም ጭምር የተንደቀላማ ይውለበለባል በየተቋሙ ማለት ነው። ከዚህ ጋር የማነሳው የጳጉሜ 6ን በተለየ ሁኔታ ስለሚከበር የተወሰኑ ያከባበሩ ሁኔታ አነሳለሁ። ጳጉሜ 6 ወይም የአብሮነት ቀን ተብሎ የተሰየመው በሁሉም ተቋማት በአገሪቷ በመላው አገሪቷ ይከበራል። ሌሎች ቀናትም ይከበራሉ፣ ግን እንደ ተቋሙ ተጨባጭ ሁኔታ ነው ሊከበሩ የሚችሉት። ጳጉሜ 6 ቀን በጳጉሜ 6ን ያብሮነት ቀንን ግን ሁሉም ሰው ሁሉም ኢትዮጵያዊ ባለበት ሁሉም ተቋማት የግልም የመንግስትም የሚያከብሩ ነው የሚሆነው። ከላይ የተጠቀሱት ተግባራት በተጨማሪ በጳጉሜ 6 የሚከናወኑት ተግባራት አንደኛ የአብሮነት ጉዞ ይደረጋል። የአብሮነት ጉዞ መልእክቱ እኛ ኢትዮጵያውያን በክፉም በደጉም ጊዜ በአብሮነት ትንጓዝ እንደነበረው ሁሉ በቀጣይነትም በፍቅርና በአንድነት ጉዞአችን የሚዘልቅ ስለመሆኑ የሚያሳይ ጉዞ ነው። በሚኖሩበት ሁሉም በሚኖሩበት አከባቢ በሚሰራበት አከባቢ ረጃጅም ጉዞዎች ላይሆኑ ይችላሉ። ያብሮነት ጉዞ በማለት በጋራ ይጓዛሉ። በጋራ በሚጓዙበት ወቅት አብሮ ያሳለፉትን ጊዜ በመነጋገር በመመሳጋገን የተለያዩ የችግር ጊዜና የደጉን ጊዜ አብሮ እንዳሳለፍን ሁሉ በመነጋገር አብሮ በመጓዛቸው ደግሞ የሚመሳጋገኑበትና ወቅቱም አዲስ አመት የምንቀበልበት ወቅት ስለሆነ ስጦታ ካርድሚውን ማንኛውም ስጦታ የሚቀባበሉበት እለት ይሆናል ማለት ነው። ይሄ በሁሉም ተቋማት የሚከበር በየአከባቢው የሚከበር ይሆናል ማለት ነው። ይሄ በተጨማሪ ቅድም ካነሳው በተጨማሪ በሁሉም ተቋማት በመላጋሪቷ የሚከበር ቀን ነው ማለት ነው። በአጠቃላይ የተጠናቀቀ ባለው በ2015 በርካታ ፍኬቶችና ኩሪድሎችን ድሎች የተመዘገቡበት እንዲሁም በ2016
ሊቀረፉ በሚገቡ ፈተናዎች የተስተናገዱበት ዓመት መሆኑን አንስተናል። በመሆኑም አዲሱን ዓመት ስንቀበል በስድስቱ የጳጉሜ ቀናት በ2015 ዓመተ ምህረት ለስኬት ያበቁንን ልምዶችና እሴቶችን በመቀመር ለተጨማሪ ስኬቶች የሚያዘጋጁን እንዲሁም ቀሪ ፈተናዎችን በድል ለማጠናቀቅ የሚያስችሉን ሁኔታ በመጠቆም የሚከበሩ ይሆናል። ቀናቱ 2016 ፈተናዎቻችን ተቀርፎ ወደ ሁለንተናዊ ብልጽግና የምንሸጋገርበት ዓመት እንዲሆን እንመኛለን። አመሰግናለሁ። ምናልባት ተጨማሪ ማብራሪያ የሚፈልጉ እና ተያያዥ ጉዳዮች ካላችሁ ጥያቄ ካላችሁ ለተወሰኑ ሰዎች እሰጣለሁ።